አዲስ አበባ ላይ ወልዲያና ጅማ አባጅፋር በተገናኙበት ጨዋታ ጅማ አባጅፋር 2-0 በማሸነፍ መሪነቱን አጠናክሯል። ለጅማ በመጀመሪያ አጋማሽ አኩኪ አፎላቢ በፍጹም ቅጣት ምት ቀዳሚ ጎል አስቆጥሯል። በሁለተኛው አጋማሽ ጅማ አባጅፋር በአሮን አማሃ ሁለተኛ ጎል አግኝቶ 2-0 አሸንፎ ወጥቷል። ጅማ አባጅፋር በ48 ነጥብ መሪነቱን አጠናክሯል። ወልዲያ በአንጻሩ በዘላለም ሽፈራው እየተመራ ያደረጋቸው ሁሉንም ጨዋታዎች በሽንፈት ደምድሟል። ለፋሲል ከተማ ራምኬሎ እና ኤፍሬም አለሙ አስቆጥረዋል። ሀብታሙ ገዛኸኝ የሲዳማ ቡናን ብቸኛ ጎል አስቆጥሯል። የጅማ አባጅፋር አሰልጣኝ ገብረመድህን ኃይሌ ቀጣይ ጨዋታዎችን በጥንቃቄ እንጫወታለን ብሏል። መሪ እንደመሆናችን መጠን እያንዳንዱ ጨዋታ በትኩረት ነው የምንጫወተው። ቀሪ አራት ጨዋታዎች ነበሩ። ዛሬ አንደኛው ጨዋታ ነው። እንግዲህ እያንዳንዱ ጨዋታ ያው ከባድ ነው። ምክንያቱም አንድ በዚህ ወቅት በዚህ ሶስት እና አራት ጨዋታ ውስጥ አንድ ነጥብ መጣል በጣም አስቸጋሪ ነው የሚሆነው። ስለዚህ ያንን ነጥብ ላለመጣል በትኩረት እየተጫወትን ነበረ። አስቸጋሪ ሁኔታ ነው ያለ ነው። ያው የምታውቁት ነው። አየሩ ምኑ ሁሉ ነገር አስቸጋሪ ነው። ሜዳው ትንሽ ከባድ ነው። በዚህ ከባድ ጭቃ ላይ ደግሞ እንደዚህ የምትፈልገውን ነጥብ ይዘ መውጣት በጣም አስቸጋሪ ነው እና የፈለግነውን ነገር አግኝተናል። በጣም ደስ ብሎኛል።